ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤ የመጣሁት ኤግፕላንት፣ እዚህ ሀገር ብድንጃን የምንለው ኢትዮጵያም እንደዚያው ኤግፕላንት ነው የሚሉት በእንግሊዝኛው ማለት ነው። እሱን እንዴት አድርጌ በጠሂና ጠሂና ማለት ከሰሊጥ የሚሰራ ፈሳሽ ነገር ነው እና በጣም ቀላል ነው። አሁን ኤግፕላንቱን እንደዚህ ከከተፍኩት በኋላ ያው ትንሽ ጥቁሩ ጥቁሩን ግማሽ ግማሽ አስቀርቼ ነው እንትን የምለው። በክቡ በክቡ ከትፈውና ኦቭን ውስጥ አስገባዋለሁኝ። ትንሽ ከታች ዘይት ቀባቀባ አድርጌዋለሁኝ እና ከላይ ደግሞ ሲበስልልኝ እገለብጠዋለሁኝ ማለት ነው። እና ሽንኩርትም ያስፈልገኛል። ሽንኩርት አንድ ሁለት ራስ የሚሆን ሽንኩርት፣ ደቀቅ ያለ ሽንኩርት ዘይት ጋር እዚህ እያበሰልኩኝ ነው። እና ሌሎቹ ደግሞ እዚህ ሽንኩርቱ ጋር የማስገባው ነገር የሚያስፈልጉኝ ነገሮች፣ ሽምብራ የተቀቀለ ያስፈልገኛል። አንድ ብርጭቆ ከግማሽ ይሆናል ይሄ ሽምብራው። ይሄኛው ደግሞ ቲማቲም፣ ፍሬሽ ቲማቲም ነው። ተልጦ ፍሬ ወጥቶ የተከተፈ ነው፣ የተፈጨ ማለት ነው። ሶስት ነው፣ ሶስት ቲማቲም። ይሄኛው ደግሞ ጣሂኔ ግማሽ ብርጭቆ ይሆናል። እና ደግሞ ነጭ ሽንኩርት እና ዝንጅብል። እኔ እንደዚህ እያደረኩ ነው የማስቀምጠው ሁሌ ፍሬዘር ውስጥ ማለት ነው። እና ሳልሳም ያስፈልገኛል ትንሽ፣ አንድ ማንካ። ከዛ ደግሞ ነጭ ሽንኩርትም ይሄ ምንድን ነው ቅመሞች ያስፈልገኛል። ትንሽ ቀረፋ አርጌ አለሁኝ። ትንሽ ከሙን አርጌበት አለሁኝ። ትንሽ ደግሞ ቁንዶ በርበሬ ያለው ግማሽ ግማሽ ማንካም ይሆናል ሁሉም ማለት ነው። እና ሁሉንም አንድ ላይ እያረኩኝ አሁን ሽንኩርቱ ትንሽ እንደዚህ ቀላ ሲልልኝ፣ ያው ቀላ ሲል ትንሽ ጣሙ ቆንጆ ይሆናል። ያው ስናቁላለው እኛ በጣም ሀበሻት ሽንኩርት እንወዳለን በጣም። እና እኔ ሁሉ ነገር በቃ ሽንኩርት ሽንኩርት ነው የማስገባው ሁሉ ነገር። የዚህ ሀገር ምግብ ቢሆን በቃ ሽንኩርት ባይገባበትም ሽንኩርት ካላስገባው አይሆንልኝም እኔ። እና ይሄን ነጭ ሽንኩርትና ዝንጅብሉን እኔ የማዘጋጀው አንድ ላይ ነው የማዘጋጀው። አንድ ላይ ገዛና ከዛ ልጠን ከትፈን ትንሽ ውሃ እና ትንሽ ጨው አድርገን እንፈጨዋለን ነጭ ሽንኩርቱን። ከዛ ፍሬዘር ውስጥ እነዚህ አይስ የምናደርግባቸው አሉ አይደል? ለውሃ የምንጠቀምባቸው እንደዚህ አረማዘኖቹ እንደዛ እዛ ውስጥ አድርገውና አለኝ ራሱ ለብቻ ማለት ነው። የውሃ ለብቻ አለኝ፣ የዚህኛው ለብቻ አለኝ፣ የነጭ ሽንኩርትና የዝንጅብል ለየብቻ አለኝ። ከዛ በኋላ እንትን ካለልኝ በኋላ ከያዘልኝ በኋላ ዘርግፌ በላስቲክ ነገር አድርጌ አኖረዋለሁኝ። ስፈልግ እየዋጣሁ እጠቀመዋለሁ ማለት ነው። ወር ድረስም ቢሆን ያገለግለኛል። ዝንጅብሉን ትንሽ ውሃ አድርጌ ነው የምፈጨው። ይሄኛው ግን ነጭ ሽንኩርቱ ግን አንዳንድ ጊዜ አረንጓዴ ይሆናል አይደል? ትንሽ ዘይትም ይደረግበታል። ትንሽ ዘይት፣ ትንሽ ጨው፣ ትንሽ ውሃ አድርገን ከፈጨ ነው እንደዛ አረንጓዴ መሆኑ ይቀራል ማለት ነው። ከዛ ፍሬዘር ውስጥ አኑረን መጠቀም እንችላለን ሁሌ ማለት ነው። አንድ ጊዜ ደግሞ ሰርች አሳያችኋለሁኝ። ያው ሽምብራም እኔ አሁን እንትን አይደለም የታሸገውን አንድ ቀን ገዝቼ አላውቅም። ቤቴ ነው የምቀቅለው እና በፊት የምቀቅለው ትንሽ ቤኪንግ ፓውደር አድርጌ እቀቅለው ነበር ድሮ ድሮ። አሁን ግን ያው እንትኑ ስላለ ስቲም ማድረጊያው በዛ ቶሎ ይበስልልናል ማለት ነው። እና ይሄን ብራውን ሩዝ ነው የምጠቀመው እኔ። ብራውን ሩዝ በጣም ቆንጆ ነው። ያኔ ጣዕሙ ምኑ ልክ እኔ እንጃ፣ ቅንጨ ቅንጨ ነው የሚለኝ የኢትዮጵያ ነው የድሮውን ቅንጨ ማለት ነው፣ ያሁኑ ሳይሆን። እና እንደዚህ ሆኖ ወጥቷል ኤግፕላንቱ። ከላይም ከታችም አብስየዋለሁኝ። ከዛ በቃ ከላይ እንደዚህ አደርግበታለሁኝ ይሄን የሰራሁትን ሶሱም ማለት ነው። ሽንኩርት ምናምን አንድ ላይ ያቁላላሁትን እንደዚህ አድርጌ ከላይ አደርገዋለሁኝ። ከዛ ደግሞ ቲማቲም አደርግበታለሁኝ ከላይ እና ሽምብራው፣ ሰሊጡ፣ ጣሂኔው ማለት ነው ቆንጆ ጣዕም ይሰጠዋል። በዛ ላይ ደግሞ የተሟላ ምግብ ይሆናል ማለት ነው።
ከሽምብራውም ፕሮቲን ይገኛል፣ ከሰሊጡም አለው፣ ቬጂቴብልም አለው፣ ቲማቲሙ፣ ኤግፕላንቱ እና ደግሞ ይሄው ደግሞ ካርቦሃይድሬት ደግሞ አለን ትንሽ ሩዝ። እንደዛ አድርገን ምንም ሳይጎልብን ጤነኛ ምግብ እንበላለን ማለት ነው። እና ደግሞ ያውም ጣዕሙም ደግሞ በጣም ቆንጆ። ሁሌ ጤነኛ ሲባል አንዳንዱ የማይጣፍጥ ይመስላችኋል፣ ግን ያው ቆንጆ ነው፣ ቅልል ያለ እና እኔ ሩዙን ትንሽ ካበሰልኩት በኋላ እንደዚህ ሁሌ አለብሰዋለሁኝ ያለውን ውሃ እንዲመጥልኝ ማለት ነው። እና አሁን ይሄ በቃ ደርሷል፣ አሁን ደረሰልኝ። ከዛ ሩዙ ጋር አድርጌ ማቅረብ ነው፣ ሰላጣ በጎን አድርጌ። እና ስላዳመጣችሁ በጣም ነው የማመሰግነው። በሚቀጥለው ደግሞ እስከምንገናኝ ሰላም ሁኑልኝ። ባይ